ብዙ ወላጆች ልጅ ማለት ይሄ ይመስላቸዋል። ልጁ ከዚህ በፊት የት እንደነበረ የሚያቅ አስረጋሽም አርጋሽም የለም። ከየት እንደሚመጣ የሚናገር መጽሐፍም የለም፣ የሬዲዮ ፕሮግራምም የለም፣ ጠቅላይ ሚኒስትርም የለም። ኦልሞስት በደነቆር ዓለም ነው የምንኖረው። ልጁ ግን ሲመጣ ልጁን ይነካዋል፣ ልጁን ይስመዋል፣ ልጁን ያየዋል። ልጁ ያደገ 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 ይመጣል። የዓለም ኦልሞስት ሁሉ ችግር ጦርነት፣ ረሃብ፣ የትዳር መፍረስ፣ በሽታ የሚመጣው ይሄ ጻል ልጅ ከየት እንደመጣ ስለማያውቅ ወይም እናንተ ከየት እንደመጣችሁ አታውቁም። ልጅነታችሁ ላይ በጣም ሰላም ነበራችሁ። ለምን ካላችሁ ከመጣችሁበት ቦታ ብዙም ስላራቃችሁ። አሁን በአንደኛ አመት፣ በሁለተኛ አመት፣ በአምስተኛ አመት ያልኩኝ ወደዛ በቀጥል እስከ 40 አመት በዚህ መካከል ብዙ ነገር ሀፕን ያረጋል። ግን ከምንጫችሁ ብዙም ስላራቃችሁ ልጅነታችሁ ላይ እንዲው ያለ ምክንያት ደስተኛ ናችሁ። አርጀንቲናም ፈረንሳይም ቢያሸንፍ አትናደዱ። ዳቤትም ብትወለዱ ሀብታም ቤትም አትናደዱ። ገጠር ሆኖ አሜሪካ you are so happy ለምን ካላችሁ አምሯችሁ ውስጥ ከዓለም የገባ ሐሳብ የለም፣ በጣም ደስተኛ ናችሁ። ከዛ ነው ስታድጉ ግጭት ይባል ነገር ታያላችሁ። ለምሳሌ እናትና አባታችሁ ሲጋጩ ትመለከታላችሁ። ልጅነት ላይ ግጭት ብሎ ነገር የለም። ለምን? እነዚህ ሁለት ሰዎች የሚጋጩት በአይዲያ ነው፣ ሌላ ምንም ነገር የለም። ሁለቱም ሕፃናት ነበሩ። ካደጉ በኋላ ፎርም ያደረጉት አይዲያል ይሄን ማድረግ አለብሽ ባል ሲል ሚስት ደግሞ ይሄን ማድረግ አለብህ ግጭት ይነሳል። ሕፃናት ግጭትን አንደርስታንድ አያደርጉትም። ለምን? አንድ ሰው ለመጋጨት መጀመሪያ ሐሳብ ያስፈልገዋል። የራሱ ሃይማኖት አለ፣ የሰው ሃይማኖት አለ። ሁለት አይዲያዎች ካሉ ግጭት ይፈጠራል። ሀብታም ድሃ፣ ኢትዮጵያዊ ግብጻዊ፣ አርጀንቲና ፍራንስ፣ ምንድነው ልዩነት? ሕፃናት አያውቁም። ኢትዮጵያውያን ሕፃናት ኢትዮጵያዊ እንደሆኑ አያውቁም። አሜሪካውያን አሜሪካውን እንደሆኑ አያውቁም። ከዛ ነው የሚነገራችሁ ኢትዮጵያ ማለት የ3000 ዘመን ታሪክ ያላት የራሷ ፊደል ያላት ኢትዮጵያ ኢትዮጵያ የተባለ ይቺ ጻል ልጅ ወይም እናንተ አምሯችሁ ውስጥ አይዲያ መግባት ይጀምራል። ከዛስ በልጅነታችሁ ወላጆቻችሁ የመብረሪያ ክንፋችሁን ይነጥቋቸዋል። የመብረሪያ ክንፋችሁ ምናችሁ ነው? መንፈሳችሁ ነው። አይዲያ የሌለበት ፍጹም ነፃ የሆነ የማይተች የማይጋጭ እጅግ በጣም የሚያምር ወላጆች ራሳቸው የሚያውቁት ትንሽዬ ነገር አለ። ይሄን ዲፓርትመንት ተማሪ እዚህ ትምህርት ቤት ግቢ። ዋሪፍ ልጁ ትምህርት ቤት ባይገባስ ይመር? ዋሪፍ ልጁ ከመጣበት ቦታ የሚገርም ብራን ይዞ ቢመጣስ? ዋሪፍ ልጁ የቤተሰቡን ችግር የሚቀርፍ ቢሆንስ? ዋሪፍ የኢትዮጵያን ጨለማ የሚያስወግድ ቢሆንስ? እነዚህ እናትና አባት ከየት እንደመጡ አያውቁም፣ የት እንዳሉ አያውቁም፣ ምንጫቸውን አያውቁም፣ አላማ የላቸውም። ግን ልጆቻቸውን ሲወልዱና ሲመክሩ ሁሉን ጥያቄ የመለሱ ህይወትን የተረዱ ፊገር አውት ያደረጉ በዓላማ የሚኖሩ ሆነው ልጆቻቸውን ይመክራሉ፣ ይገስጻሉ። የልጆቻቸውን መንፈሳዊ ነገር ይቆርጡታል። አንዳንዴ ደግሞ ትዳር ሊፈርስ ይችላል። ህፃኑ ናችሁ። እናትና አባቶቻችሁ ሳማው አንኮንዲሽናል ሲወዳችሁ ስላያችሁ የሁለታው መለያየት የእናንተን ላይፍ ይለያየዋል። የእነሱ መጋጨት፣ የእነሱ ምንጫቸውን ሳያውቁ በኢጎ መኖር። ትዳር እኮ የሚፈርሰው እኮ በአይዲያ ብቻ እኮ ነው፣ ሌላ ምንም ነገር የለውም። የእሷ ኢጎ አለ ሞቼ እገኛለሁ ስላለች፣ የእሱ ኢጎ አለ ሞቼ እገኛለሁ ይላሉ። ከዛ መሀል ላይ ህፃኑ እየተቀነጠሰ ይመጣል። ይህ ህፃን ንጹህ ነበር፣ እናትና አባቱ ግን ስለ ህይወት አስተማሩት። በነገራችን ላይ ሳይንስ እንደሚነግረን የሰው ልጅ የሚማረው በአይኑ በሚያየው በጆሮ በሚሰማው ከመሆኑ በፊት ነፍሱ ትማራለች። አንዲት ነፍሰ ጡር እዚህ መካከላችን ብትኖር የኔን ድምፅ ልጇ ሴንስ ያደርገዋል። ኢነርጂን ከሁላችሁም በላይ ሴንስ ያደርገዋል። ጦርነትን ቢኖር ደስታን ቢኖር ሴንስ ያደርገዋል። ባካችሁን ከወለዳችሁ
እባካችሁን ወደፊት ልጅ ይኖረኛል ብላችሁ ካሰባችሁ ለዳይፐር ብቻ ማያስብ ተራሱ አትሁኑ ለምግብ ብቻ ለጫማ ብቻ ማያስብ ተራሱ አትሁኑ የባለቤቴ ጽንሷ ላይ ያለው መንፈሷ ምን ይመስላል እኔስ በመጣው ቁጥር ልጅን ገና ሳይጸነስ መንፈሱን ነፍሱን እቆተቁታለሁ በአባውንዳንስ ቲንኪንግ በፍቅር ቲንኪንግ ብዙዎች አያውቁም ይሄ ልጅም ካደገ በኋላ ሁለት ዓለም አለ የመጣበት የማይታይ ዓለም አለ አሁን ደግሞ ያለበት ብቻ ዓለም አለ ልጁ አምስት አንቴናዎች አሉት ማየት መስማት መንካት መቅመስ በእነዚህ በአምስቱ አንቴናዎች በዙሪያው ካሉ ሰዎች ከትምህርት ቤት ይማራል እውነት ቲቸር ራሱን አውቋል እውነት ቲቸር በማስተማሩ ደስ እያለው ነው የሚያስተምረው እውነት ቲቸር ጥበብ ምን እንደሆነ ተረድቷል እውነት ቲቸር የራሱን ጥያቄ መልሷል ቲቸር ይቆምና ይህንኛውን ቤቢ ማስተማር ይጀምራል እውነት ምን አይነት ቲቸር አብዛኛው ዓለም ላይ ያሉ መምህራን አንደር ፔድ ናቸው እኛ ሀገር ብትሄዱ ኪንደር ካርተን ስራ ፈልገው ሲያጡ አስተማሪ እንዲሆኑ ይደረጋሉ መሄጃ ሲያጡ አንደኛ ክላስ ሶስተኛ ክላስ እንግሊዝኛ አስተምር ሂሳብ አስተምር ይባላሉ ይሄ ልጅ ማለት ይሄ ልጅ ደግሞ በልጅነቱ ያየውን ራሱን ያደርጋል አንድ ልጅ ካስተማሪ ሲማር አለባበሱን ያያል ንግግሩን ያያል የጊዜ አጠቃቀሙን ያያል ቋንቋውን ያያል ሰሌዳው ላይ ከሚያወራው በሰለለ ይሄንን የሚረዳ ዳይሬክተር አለን ይሄንን የሚረዳ ትምህርት ፖሊሲውን የሚያወጣ ሰው አለን ይሄንን የሚረዳ የትምህርት ተጠበቃለን ያለንም ልጁ ከትምህርት ቤት አፉን ከፍቶ አሜን ይያለ ይማራል ትምህርት ቤት ግን የተፈጠረው የሰዎችን አምሮ ተቀጣሪ ለማድረግ ነው አይገርማችሁ በሚመጣው ዘመን ኢቭን አሁን ባለንበት ዘመን እናንተ ስፓኒሽ ማወቅ አይጠበቅባችሁም እንግሊዘኛ ማወቅ አይጠበቅባችሁም እኔ በአማርኛ ያወራ በኦሮሞኛ ቀጥታ የሚተገብር ኤርፖርት አለ እኔ በእንግሊዘኛ ያወራ በጉራገኛ የሚተረጉማል በጉራገኛ ያወራ የሆነ ሰው በእንግሊዘኛ በስፓኒሽ አውቶማቲካሊ ይተረጉማል ካልኩሌሽን ጽፌ 2 ፕላስ ኤክስ ፕላስ ምናምን ስካን ባረግ ወዲያው ካልኩሌተር አድርጎ መልሱን የሚያመጣ ሶፍትዌር አለ ምናምን ትምህርት ነው ቁጭ ብሎ ተማሪ አልፎ አለ ያ ዘመን ስካን አደረገዋለሁ የፈለገ ኢኩዌሽን እዚህ ጋር ጽፌ ስካን ባደርግ you have no idea በሰከንድ ካልኩሌተር አድርጎ ያመጣል ሰሞኑን የወጣ ቻት ጂፒቲ የሚባል አፕ አለ ወይም እንደ ጎግል አይነት አለ አርቲክል ይጽፋል ማንያዘዋል እሸቱ ምን አይነት ሰው እንደሆነ አጠራ አድርገ ጻፍልን ካላችሁት ቆንጆ አድርጎ ይጽፋል እኔ ለሰራሁት መስራት ላሰብኩት ፊልም ስክሪፕት ጻፍልኝ ብለው ቆንጆ አድርጎ ይጽፋል ልጅ ቁጭ አድርጋችሁ ትምህርት ስለመጻፍ ልታስተምሩት ነው the time is gone ይዘው ሄዷል ሌላው ምንድነው ሚዲያ ነው ሚዲያም ዘብለል አድርጎ ይቆጠቁታችኋል ስለዚህ ሚዲያ እንደ አዳኝ አድርገው ቤታቸው አስገብተው የሚከተሉ ሰዎች አሉ በተለይ ልጆች ሆነን ተመልክተናል እኔ እግዚአብሔርን ከማመሰግናቸው ነገሮች አንዱ ምንድነው ደሃ ቤት ወልዶኝ ቤታችን ቴሌቪዥን አለመኖሩ ቤታችን ቴሌቪዥን ኖሮ ቢሆን ኖሮ ዛሬ አድግትሮኝ እንደማንም ወጣት ኢትዮጵያዊ ፊልም አሳደ ነበርክን እግዚአብሔር መስገን ለቃቃሚ ደሃ ነገርና ቤታችን ቴሌቪዥን የለም ስንቴ እንዳማረርኩት ስንቴ እንደጨውኩበት እኛ ቤት ቴሌቪዥን ሳታስ ኖር ይያልኩኝ ስንቴ አሁን ግን ሳስብ ለካ ለበቆ ነው ዋይ ካላችሁ በዚህ ስልክ ውስጥ ገብተው ነው ማንያዘዋል የሚቆጣጠሩት በቃ አለከ ይሄ ስልክ ሜሪ አንቺን ከማንም በላይ ያቀሻል እነሱ ሸት አንዳንዴ የረሳሽው የዛሬ 3 አመት የፖስተሽው ፎቶ ያመጣል ረስተሽው አንቺ ግን ያመጣዋል የሚገርማችሁ በዚህ ዘመን ሚዲያ ውሸታም እንደሆነ እንደዚህ ዘመን በግልጽ ታይቶ አይታወቅ አሜሪካ ነገር ብትሄዱ CNN አለ Fox አለ የተለያየ ነገር የሚያወሩት የተለያየ ይሄንኛው የትኛውን ፓርቲ እንደሚደግፍ ይታወቃል ይሄንኛው የትኛውን ፓርቲ እንደሚደግፍ ይታወቃል የተለያየ ነገር የሚያወሩት ዶናልድ ትራምፕ ካያችሁ አሜሪካ ፕሬዝዳንት ሆኖ CNN fake news ይላል ፕሬዝዳንት ሆኖ fake news በቴሌቪዥን የሚወራ ነገር እውነት የእግዚአብሔር ቃል አድርገው የሚያስቡ ሰዎች አሉ ሌላኛው የሃይማኖት ተቋማት ናቸው እነዚህ ተቋማት ወደዳችሁም ጠላችሁም ያዘሉት እውነት አለ ከዛስ ለልጁ ምን ይሰጣል ማንነት ተገጨው የልጁ ማንነት ግን ስትመለከት ወደኋላ ብትሄዱ የልጁ ማንነት እዚህ ጋር ኦሪጅናል ምንም ነገር የለም ባዶ ነበር ማየና ባየ ሴክስ ሲያረጉ ተዘነሰ ናብ እዚህ ጋር ልጁ ነፍሱ ባዶ ነበረች ሰው ምን ተሰጠው ማለት ነው ለልጁ ታርጋ ተለጠፈበት ማን ሚዲያው ማያ ባየ ጎረቤት እና ሰው ሰውና ለልጁ
ማንነት ሰጥቶት የልጁ አዌርነስ ላይ እዚህ ጋር ስም ቢሄ ራይማኖት የኑሮ መደብ ትምርት ቫይል ትውስታ ዶግማ ተጫነበትና ልጁ እኔ እንደዚህ ነኝ ማለት ጀመረ ማንሽ ትራሃስ ኖ ትራሃስ እንደዚህ ጨምሮብሽ እኮ ነው አሜሪካ ብትወለጂ ስምሽ ማለት ነው ማን ሊንዳ ሊሆን ይችላል ቻይና ብትወለጂሽ ቹምቹካ ሊሆን ይችላል አርባ ምንጭ ወይ ጋሞ ወላይታ ብትወለጂ ከፈሾ ሊሆን ይችላል who knows they gave it to you and አንቺ ትራስ ይባል ልብሽ ድንግጥ ይላል ሙዚቀኛው ትራስ ይባል ድንግጥ ይላል እባካችሁ ተረጋጉ ሰው ነው የሰጣችሁ it's just a word nothing else ሰው ምን አረጋችሁት የተቀደሰውን ንጹህ የሆነውን ያልተበከለውን ማህበረሰቡ በሚጭንባችሁ ማንነት ሞላችሁ ሰሲያው ለሰውየው ትልቅ ችግር የኖረው ምንድነው ይቺ ማንነት ነች ይቺ ማንነት ነች ሰውየውን ከመንፈሱ የለየችው ሰሲያው በእያንዳንዱ ሰው ውስጥ እንደዚህ የታሰረ ሰው አለ አንቺ ውስጥ እንዴት ታስረሽ ሴታለች እስርው ግን ያሳብ ነው ግንሽ ነፃ ነው ግን አምሮሽ ታስሯል በምንድነው የታሰረው አልችልም አይሆንም ሰዎች አይወዱኝም ተራሴት ነኝ አይሳካም አምሮሽ ውስጥ በቃ ስር ያለ በጣም የሚያስጠላ የተጨነቀ አንቺን የሚጠላ ማንነት አለ ግን you don't know that ለዛ ነው የምትለብሽው ለዛ ነው የምታገቢው ለዛ ነው የምትጠጪው ለዛ ነው የምትወርጂው ምትሮጪው ለምን ይችልኛውን ድምጽ ለማምለጥ ብለሽ አግብተሽም የለም አርጀንቲና ዋንጫ በልታም የለም ኢትዮጵያ ደሰ ግድብን ገድባም የለም ብዙ ብር አግኝተሽም የለም መኪና ለውጠሽም የለም እዛን ሁሉት ያደነሽ ነው you're suffering basically ምን ይኖራቸዋል ማለት ነው የውሸት ማንነት ማስክ አላችሁ ከላይ ከበር ያደረጋችሁት ማስክ አላችሁ በሲምቦል ሚልካ በልብሽ በልብስሽ ሚልካ አሁን ማየጋ ስትኖር አንድ ማስክ አለክ ጓደኞች ጋር ስትሆን ሌላ ማስክ አለክ ቤተክርስቲያን መስጊድ ስትሄድ አንድ ማስክ አለክ ኢንስታግራም ላይ አንድ አለክ ቲክቶክ ላይ እንደዚህ የሚያለቃቀስ አለክ ሚስት ጋር ስትሄድ ሌላ አለክ ውሽማ ጋር ስትሄድ ሌላ አለክ ስንት አይደንቲቲ ነው ያላችሁ ሰው ይሄንውላ አስራ ምናምን መቶ ምናምን ባላንስ አርጎ ሲሰቃይ ብዙ ማንነት ያለው ሰው በጣም ያሳዝናል ማሰብ አለበት ውሸታም ሰዎች ለምሳሌ they have to think ስለዚህ ዓለም የሰጠን ጊዜያዊ ምን ማለት ነው ኦሪጅናሉ